አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን ይህ አባ ኦርቶዶክስ ተዋህዶ ሚዲያ ነው የሰዓቱን ዜናዎች ይዘንላችሁ ቀርበናል እስከ ዝግጅታችን ፍጻሜ አብራችሁን ቆዩ ክርስቲያንን የነገ ጥያቄ ለመመለስ የብፁ አቡነ ኤርሜያስን ሰው የመፍጠር ትልም እውን ናድርግ የነገዋን ቤተክርስቲያን ዛሬ ላይ በቋሚነት ችግሯን የሚፈታ ትውልድ ለማፍራት አላማው አድርጎ በተለይ ቤተ መቅደስ ገንብቶ የሚቀድስ ቅኔ መሐሊት ገብቶ ከመምህራን ጋር የሚያገለግል አደም ምህረት ወጦ ምእመናንም በቃል እግዚአብሔር የሚያጽናና የሚያጽናና ለንሳም የሚያበቃ እንዲሁም ወንበር ዘርግቱ ጉባኤ ቤቶችን የሚያስፋፋና የሚመራ ሊቅ ለማውጣት በሰሜን ወሉ ሀገረ ስብከት በወልዲያ ከተማ ወይም ለአምስራ ቀጻ ቅድስት ማርያም ቤተ ዘመናዊ አዳሪ አብነት ትምህርት ቤት በመገንባት ላይ ናቸው ይህንን የብፁነታቸውን ራይ ሆን እንዲሆን በመደገፍ ያለንን ፍቅርን እንግለጽላቸው ለሰሜን ወሎ ሀገረ ስብከታዳሪ የአብነት ትምህርት ቤት ግንባታ ፕሮጀክት የሚሆን በኢትዮጵያ ውስጥ የሚገኙ የባክ አካወቶች ከዚህ ቀጥሎ ቀርበዋል በእነዚህ ድጋፍ እንድናደርግ ይህንንም ለወዳጀው እንዲያጋሩ በትህትና እንጠይቃለን በኮንታ 38 አዳዲስ አማንያን ስርዓተ ጥምቀት ተፈጽሞላቸው የስላሴ ልጅነትን አገኙ አዲስ የተሰራችው የቁታ ቅድስት ክርስቶስ ሰምራ ህንፃ ቤተ ክርስቲያን መርቃት የካቲት 12 ቀን 2015 ዓ ምት የኮንታ ወረዳ ቤተ ክህነት ዋና ስሪ አስጋዥ መላአከ ቆሞ ሳባ ማዛ ቅዱሳን አዳነ በተገኙበት ቅዳሴ ቤቱ ተከብሯል በዕለቱም 38 አዳዲስ አማንያን ስርዓተ ጥምቀት ተፈጽሞላቸው የስላሴ ልጅነትን አግኝተዋል ሲል መረጃው ያደረሰን የማኅበረ ቅዱሳን ኮንታ ወረዳ ማዕከል ነው በተያያዘ ዜና በደዝኛ ቋንቋ ወንጌል ሲማሩ የነበሩ 137 አዳዲስ አማንያን በወልድ በመንፈስ ቅዱስ ስም አምነው በመጠመቅ የስላሴ ልጅነትን አገኙ ማህበረ ቅዱሳን ሐዋርያዊ አገልግሎትን ከሚያስፋፋባቸውና የስብከተ ወንጌል ውስንነት ካለባቸው ስፍራዎች መካከል አንዱ በሆነው የቤንች ሸኮ ሸካና የምዕራብ ኦሞ አገረ ስብከት በቤር ወረዳ ጋሩ ቀበሌ በዲዚኛ ቋንቋ ሲማሩ የነበሩ 137 አዳዲስ አማንያን በአብ በወልድ በመንፈስ ቅዱስ ስማም ነው በመጠመቅ የስላሴ ልጅነትን ማግኘታቸው ተገለጸ ማህበረ ቅዱሳን የዲዝኛ ቋንቋን ሰባኪያን ወንጌልን በማብቃትና ስልጠናዎችን በመስጠት በአካባቢው የሚኖሩ በበአድ አምልኮና በምንፍቅና በመንፍቅና ህይወት ውስጥ የነበሩ ወገኑ ችን በማስተማር ስርዓተ ጥምቀትን እንዲፈጽሙ ማድረግ መቻሉን የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን ሙሉጌታ ነጋ ገልጿል በዕለቱም በማህበረ ቅዱሳን አስተባባሪነት በአሜሪካ ሀገር ሲያትልና ፖርትላንድ የሚገኙ ምእመናን ባደረጉት የገንዘብ ድጋፍ የተሰራው የቅዱስ ጊዮርጊስ ህንፃ ቤተ ተመርቋል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ወቅታዊ ሁኔታ ምክንያት በጅማ ታስረው የነበሩ የሀገረ ስብከቱ ዋና ጸሐፊን ጨምሮ የመንፈሳዊ ማህበራት አስተባባሪዎችና ካህናት አባቶች ከእስር ተፈቷል በእስር ላይ ከቆዩት ኦርቶዶክሳውያን መካከል ከጥር 21 ቀን 2015 ዓ.ም ጀምሮ የታሰሩ ሰዎች የነበሩ መሆናቸው የተገለጸ ሲሆን የካቲት 13 ቀን 2015 ዓ.ም ሁሉም እስረኞች በዋስ መፈታታቸውን ማረጋገጥ ተችሏል ሲል የጅማ ሀገረ ስብከት በፌስቡክ ገልጾ ዘግቧል በተያዘ ዜና የማንቅ ደውል የስራ ባልደረባ የነበረው ዲያቆን አማኑኤል በዛሬው ዕለት ተፈቷል በሰሞኑ የቤተ ጉዳይ ሰፊ እንቅስቃሴ ያደርግ የነበረው ፓስተር ቢንያም እስካሁን አለመፈታቱን መረጃዎች ያሳያሉ ፓስተሩ ለኦርቶዶክስ ድምፅ እንደሆነ ድምፅ እንንለት የኦርቶዶክስ ምዕመናን ወይ እስከ ቀራኒዮ ድረስ የተከተለንን ፓስተር ቢንያም እስኪፈታ ድረስ ድምጻችንን እናሰማ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከሚገኙ አምስት መንፈሳዊ ኮሌጆች አንዱ የሆነው የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ሥራ አመራር መንፈሳዊ ኮሌጅ በ1959 ዓ ም በብፁዕ ቅዱስ አቡነ ቴዎፍሎስ አማካኝነት ተመስርቶ በ 196 ዓ ም ማስተማር መጀመሩም ይነገራል በ1966 የመንግስት ለውጥ ተከትሎ ተዘግቶ የቆየ ቢሆንም በ1971 በብፁ አቡነ ጎርጎሪዎስ ካልእ አማካኝነት ዳግም ተከፍቶ አገልግሎት መስጠት ጀምሯል ቤተ መቅደስ ገንብቶ የሚቀድስ ቅኔ መሀሊት ገንብቶ የሚያገለግል አውደ ምህረት ወጦ የሚሰብክ ቢሮ ገንብቶ የሚያስተዳድር አገልጋይን በማፍራት ከ40 ዓመታት በላይ በማስተማር አገልግሎት ላይ ያለ በተለይም የኦሮምኛ ቋንቋ ተናጋሪ አገልጋዮችን በማፍራት ላይ የሚገኝ መንፈሳዊ ኮሌጅ ነው በመንፈሳዊ ኮሌጅ ውስጥ ካሁን ድረስ በሺ የሚቆጠሩ የቤተክርስቲያን አገልጋዮችን አስመርቋል በመላው አለም የሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ የሚያገለግሉ ሊቃነጳጳሳት ጳጳሳት ቆሞሳት ሰባ ኪያነ ወንጌል ካህናትና ዲያቆናትን አፍርቷል በዚህም በአሁን ሰዓት በአገልግሎት ላይ የሚገኙ ከአስር በላይ ብጽዋን አበው ሊቃነጳጳሳት ጳጳሳት እንዲሁም በርካታ መምህራነ ወንጌል ይጠቀሳሉ ቅዱስ ሲኖዶስ መንፈሳዊ ኮሌጅ እንዲሆን መወሰኑና በኦሮሚያ ና በደቡብ ክልል ያለውን የምእመናን ፍልሰት ለመታደግ በማሰብ ና የዙይ ገዳ ካፈራው ፍሬ ተነስቶ እንደሆነም ይነገራል ለዚህ ማሳያ ኮሌጁ በ2012 ዓ ከተቀበላቸው 26 ተማሪዎች 15ቱ በ2013 ዓ ከተቀበላቸው 21 ተማሪዎች አስሩ በ2014 ዓ ከተቀበላቸው 22 ተማሪዎች አስሩ እንዲሁም በ2015 ዓ ም ከተቀበላቸው 22 ተማሪዎች 12ቱ ከኦሮሚያ ክልል ቀሪዎቹ ከሌላ አህጎረ ስብከቶች እንደመጡ መረጃዎች ያመለክታሉ። ይህ መረጃ የኦሮሚያ ክልል ተወላጆችን በቋንቋው ማስተማር የሚችል የአዲስ ኪዳን ተማሪዎችንና ከፍሬ ምናጦስ በቅዱስ ሲኖዶስ ተወስኖ የገቡትን ሳይጨምር የሚገኝ የመደበኛ ተማሪዎች መረጃ ነው ይህ ማለት ኮሌጁ ከሚቀበላቸው ተማሪዎች 50 በላይ ከኦሮሚያ ክልል አህጎረ ስብከቶች የሚመጡና የቋንቋው ተናጋሪዎች መሆናቸውን ማረጋገጫ ነው በዝዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም አሁንም ምንም በብፁ አቡነ ጎርጎርስ አማካኝነት ሌላ የትምህርት ማዕከል ለመመስረት መሰረተ ድንጋይ በመጣል እንቅስቃሴ በማድረግ ላይም ይገኛል ከዚህም ባለፈ በአካባቢ የሚገኙ ወላጆቻቸውን ያጡ ህጻናትን ሃይማኖት ሳይለዩ እንደሚያሳድጉም ተገልጿል መረጃኑ ያገኘ ነው የሀመር ተዋህዶ ሚዲያ ነው የዛሬውን ዜናዎች በዚህ ያጠናቅናል ስለተከታተላችሁን እናመሰግናለን ወስባት